እሺ እንኳን ደህና መጣችሁ። በዚህኛው ቪዲዮ ደግሞ የኤፍአርኤም ሙቪ ክራድ ኦፕሬሽን ነው የምንሰራው። እዚህ ኤፍአርኤም ሙቪ ላይ ከካታጎሪ ትንሽ ለየት የሚያደርገው እዚህ ላይ ኮምቦ ቦክስ አለው። እዚህ ከዚህ በፊት የመዘገብነውን ካታጎሪ በኮምቦ ቦክስ አምጥቶልን ከኮምቦ ቦክስ ላይ መርጠን ነው የምንመዘግበው ማለት ነው። ስለዚህ መጀመሪያ ኮምቦ ቦክሱን የሚሞላ ኮድ ማምጣት አለብኝ ሴቭ ከመስራቴ በፊት። እዚህ ፎርሙ ላይ ደብል ክሊክ ስናደርግ ኤፍአርኤም ሙቪ ሎድ የሚል ኢቨንት አለ። እዚህ ላይ ነው ስራችንን የምንሰራው ማለት ነው። እዚህ ኤንቲቲ ፍሬምወርካችን ስም ሙቪ ሬንታል ሲስተም ዲቢ ኤንቲቲስ አንድ ኤንቲቲ ኦብጀክት እንፈጥራለን። ከዛ ካታጎሪ ሊስት ስለሆነ ሊስት ኦፍ ቲቪኤል ካታጎሪስ the entity dot tvl categories dot to list ይሄ ሊስቱን ይሰጠናል ማለት ነው። ከዛ ኮምቦ ቦክሱ cbo category dot data source categories እንለዋለን። አሁን ካታጎሪ ዳታ ሶርሱን ከሰጠሁት በኋላ ኮምቦ ቦክስ ሁለት አይነት ፊልድ ይፈልጋል፣ ቫልዩ እና ቴክስት ይፈልጋል። which means ቫልዩ ማለት ኮምቦ ቦክሱን መርጬ ዳታቤዝ ላይ ሴቭ ማድረገው አይዲ ማለት ነው። because ዳታቤዝ ላይ እንፈልገው ካታጎሪ አይዲን ስለሆነ ማለት ነው። ለዩዘሩ ደግሞ እዚህ ጋር ማሳየት ያለብኝ ካታጎሪ ታይትሉን ነው። ስለዚህ ለኮምቦ ቦክሱ ሁለት ባህሪ መናገር አለብኝ። cbo category dot value member ለዳታቤዝ ሴቭ የምታደርገው አይዲን ነው። cbo category dot display member ለዩዘሩ የምታስመርጠው ደግሞ ታይትሉን ነው ብዬ ነግረዋለሁ ማለት ነው። እስኪ ራን አድርገን እንየው ይሄን። operations movie የሚለውን ፎርም ስንከፍተው ሊስት ኦፍ ካታጎሪን ፊል አድርጎ ያመጣልኛል ማለት ነው። ኦኬ እዚህ ካታጎሪ ላይ የመዘገብናቸው ነገሮች እዚህ ጋር መጥቶልኝ ማለት ነው። ልክ እንዳልኩት ታይትሎቹን ነው የሚያሳየኝ። ታይትሉን መርጬ ሴቭ ስንለው ደግሞ አይዲውን ይሰጠኛል ማለት ነው። ምክንያቱም ዳታቤዝ ላይ ሙቪ ቴብል ላይ ሴቭ ማድረገው ካታጎሪ አይዲን እንጂ ታይትልን አይደለም። ስለዚህ አይዲውን ይሰጠኛል ማለት ነው። እሺ ስለዚህ አሁን ወደ ሴቭ ኮዳችን መሄድ እንችላለን ማለት ነው። በተኑ ደብል ክሊክ ሲደረግ የዳታቤዝ ኮድ እንፈልጋለን። ከዛ tvl ሙቪ ነው ሴቭ የሚደረገው። ስለዚህ አንድ ሙቪ ኦብጀክት ክሬት እናደርጋለን። ከዛ ሙቪ ዶት ካታጎሪ አይዲ ማለት ከcbo ካታጎሪ ላይ ዶት ሴሌክትድ ቴክስቱን ከሆነ ታይትሉን ነው የሚሰጠኝ ጽሁፉን። ቫልዩን ካልኩት ግን አይዲውን ይሰጠኛል። እዚህ ጋር ቫልዩ ሜምበር ስላልኩት ቫልዩ ላይ አይዲን ስለሚይዝ ማለት ነው። ይሄ ዶት ቱ ስትሪንግ ብለን ወደ አይዲ ፓርስ ማድረግ ያስፈልጋል። ካታጎሪ አይዲ ኢንት ስለዚህ ኢንት ዶት ፓርስ ካታጎሪ አይዲን ሰጠሁት ማለት ነው። ሙቪ ዶት ከዚህ ላይ ይሄንን እስኪ እንደዚህ ለሁለት እንክፈተውና ጎን ለጎን እንደዚህ ያየን እንስራ። እዚህ ከካታጎሪ ቀጥሎ ምንድነው ያለው? ታይትል text movie title dot text movie dot ከዛ ምንድነው ሪሊዝ ይር text release year dot text ከዛ movie dot ከሪሊዝ ይር በኋላ ዲስክሪፕሽን ነው text description dot text ይሄ ሪሊዝ ይር አይ ቲንክ ወደ ኢንት ፓርስ መደረግ አለበት። እዚህ ሁሉንም ዳታ ሰበሰብኩ ማለት ነው። አሁን entity.tvl movies .add ብዬ ዳታ የሰበሰብኩበትን ሙቪ ሰጠዋለሁ። ከዛ entity.save changes ነው ማለት ነው የምለው። ኦኬ ይሄ ትራይ ካች ውስጥ መግባት አለበት። so message box dot show saved movie saved
ኤክሰፕሽን ላይ ስንመጣ ሙቪ ሴቭ ፌልድ እንላለን ማለት ነው ኤክሰፕሽን ላይ ከገባ ስለዚህ ሴቫችን በዚህ መንገድ ይሰራል አፕዴት ኦኬ ስለዚህ አሁን ሴቭን ከሰራን በኋላ ወደዚህ ሊስት ቪው ላይ ደግሞ ፊል ማድረግ አለብን ስለዚህ እሱን እንስራ እሱም የሚሰራው ፎርም ሎድ ላይ ነው ስለዚህ ኮምቦ ቦክስን ፊል ካደረኩኝ በኋላ ሊስት ቪውን ፊል የሚያደርገውን ኮድ ደግሞ ጽፋለሁ ማለት ነው ሴቭንም አብረን ቴስት እናደርጋለን እዚህ ጋር ኦሬዲ ኢንቲቲን ክሬት አድርጋለሁ ምንድነው የምፈልገው ሊስት ኦፍ tbl ሙቪ ነው የምፈልገው እና entity.tbl movies.toList the list of movie አለኝ for each ብዬ for each movie in movies collection list view item create አደርጋለሁ list view ላይ አንዳንድ ሮ ጨምራለሁ ማለት ነው ከዛ የመጀመሪያው ማን ነው movie.id አይደል እዚህ ጋር ያለው ኮለም ስለዚህ movie.id.string መሆን ስላለበት .string ብለዋል item.subitem subitems.add የሌሎች ኮለሞች ሁለተኛው ኮለም ማን ነው ካታጎሪ ስለዚህ movie.category አይዲን ሳይሆን ማሳየው በሪሌሽንሺፑ ሄጄ tbl ካታጎሪ ላይ የtbl ካታጎሪ ታይትልን ነው ማሳየው ማለት ነው item.subitems.add movie. የmovie title item.subitems.add ከዛ movie.release year እነዚህ ናቸው ዲስክሪፕሽንን ሊስት ቪው ላይ አላሳየም ተባብለናል ይሄ .toString ይፈልጋል ከዛ ሊስት ቪዋችን ማን ነው የሊስት ቪዋችንን ስም እናየው ፕሮፐርቲ ላይ ሊስት ቪው ሙቪ .items.add ችን item1 add እናረጋታለን ማለት ነው ስለዚህ የመዘገብነውን ነገር ሊስት ቪው ላይ ፖፑሌት ያደርግልኛል ማለት ነው ስኪራን አድርገን እንየው መመዝገብንም በዛው ቴስት እናርገው ሙቪ ከሙቪ ላይ እሺ አድቬንቸር እንምረጥ እሺ ከዛ ቲንቲን ያሙሉ የፊልሙን ርዕስ አላውቀውም በ2017 መሰለኝ ወጣው የሆነ ዲስክሪፕሽን ሴቭ ስንል ሙቪ ሴቭድ ይለኛል ሴቭ አድርጎታል ማለት ነው ፋይል አሁን ደግሜ ስከፍተው እዚህ ጋር ይመጣል ማለት ነው እዚህ ቀጥሎ የምናየው ምንድነው ይሄ ሊስት ቪው እንዳያችሁት ካታጎሪ ላይ እንዳስተካከል ነው እዚህም ላይ የፈለኩበት ቦታ ላይ ክሊክ ሳደርግ መምረጥ መቻል አለበት አሁን አይዲ ላይ ብቻ ነው የሚመርጠው ፕላስ ይሄን ስመርጠው ወደዚህ ፊል ማድረግ አለበት ይሄን ፊል ካደረገልኝ በኋላ አፕዴት እና ዲሊትን እንሞክራለን ማለት ነው ኦኬ እዚህ ሙቪ ይሄ ፕሮፐርቲው ፉል ሮ ሴሌክት የሚባል ፕሮፐርቲ አለ እሱን ትሩ እናረጋለን ከዛ ሊስት ቪው ላይ ደብል ክሊክ አድርገን ደግሞ ሊስት ቪው ሲመረጥ እዚህ መጀመሪያ if list view.selectedindexes.count greater than 0 ከሆነ ማለት አለብኝ which means የተመረጠ ካለ ማለት ነው የተመረጠ ካለ ምን አረጋለሁ እስኪ ዲዛይኑን ካጠገቡ ልክፈተውና ያያየው ለመስራት እንዲመቸኝ የተመረጠ ካለ አይዲውን አመጣና int አሁን ልክ ካታጎሪ ላይ እንዳደረግነው ከዚህ ላይ ወደዛ መምራት አንችልም ምክንያቱም እዚህ ጋር ዲስክሪፕሽንን ማምጣት አለብኝ ስለዚህ በዚህ አይዲ ከዳታቤዝ ላይ ነው ዳታ ማመጣው ማለት ነው ዲስክሪፕሽን የሚል ኮለም እዚህ ላይ ስለሌለኝ እዚህ ሙቪ አይዲ እና ሙቪ አይዲ ኬት ነው የምናገኘው ሊስት ቪው movie.items of selected index ማለት ነው of 1 ስለዚህ ከተመረጡት ውስጥ
የመጀመሪያው ከዛ ሰብ አይተምስ ኦፍ 0 ሰብ አይተምስ ኦፍ 0 ማለት የመጀመሪያው አይዲ ማለት ነው ዶት ቴክስት ከዛ ይሄ ሙቪ አይዲ ኢንት ስለሆነ ያልኩት ኢንት ዶት ፓርስ ማለት አለብኝ ይሄንን ሙቪ አይዲ ያለኝ በሙቪ አይዲ ከዳታቤዝ ላይ ሄጄ ማምጣት እችላለሁ ማለት ነው መጀመሪያችን ኤንቲቲዋን ኮፒ አደረግና ከዛ tvl movie equal to entity.tvl movies dot where ብዬ x.id movie x.id movie id ከሆነ dot first or default አንድ ሙቪ አመጣው ማለት ነው ከዛ እሱን ወደ ቴክስት ቦክሶችና ወደ ኮምቦ ቦክሱ ፊል አደርጋለሁ ሳለ cbo category dot text ማለት ማን ነው movie.tvl category dot title ከዛ movie title txt movie title dot text ማለት ማን ነው movie.title ነው ከዛ release year txt release year dot text ማለት ምንድነው movie.release year dot toString ከዛ description text description dot text ማለት ማን ነው movie.description ስለዚህ ሎድ አደረገልኝ ማለት ነው okay let's see movie የሚለውን ስንመርጥ እዚህ ጋር ስመርጥ ዳታውን በሙሉ አምጥቶ ሎድ ያደርግልኛል ማለት ነው ያንዳንዷን የሞላዋትን ዳታ ነው የሚያመጣልኝ አሁን የተመረጠውን አፕዴት እና ዲሊት መስራት እችላለሁ ማለት ነው let's see አፕዴት የሚለውን በተን ስነካ ምንድነው ማረጋው ሙቪ ሬንታል እቺ ኤንቲቲዋን ክሬት አደርጋለሁ ከዛ አፕዴት ለማድረግ አይዲውን ከሊስት ቪው ላይ ፈልጋለሁ ስለዚህ እቺን እንጠቀማለን አሁን አፕዴት ስንል ካታጎሪ ላይ እንዳየነው ኒው እና ኦልድ አለኝ ስለዚህ tvl movie ኒው ሙቪ ብዬ ከዩዘሩ መቀበለውን ዳታ እዚህ ላይ ሎድ አደርግበታለሁ ይሄ ማለት ሴቭ ላይ የሰራሁት ማለት ነው እቺ ሙቪ የምትለዋን ኒው ሙቪ በሚል መቀየር አለብን ከዛ ኦልድ ሙቪ ደግሞ ብዬ ከዳታቤዝ አመጣለሁ ስለዚህ entity.tvl movies dot where ብዬ x equal to x.id x ማለት አሁን tvl movies ላይ ስለሆንኩኝ ሙቪ ነው የምትወክለው ስለዚህ x.id ማለት ሙቪ አይዲው ማለት ነው first or default አሁን ኒው ሙቪ አለኝ ኦልድ ሙቪ አለኝ ስለዚህ ኤንቲቲን ተጠቅሜ dot entry of old movie dot current value set value የምታረጋው ከማን ነው ከኒው ሙቪ so entity dot save change ስላለው ማለት ነው አፕዴታችን ይሄ ነው ይሄ ትራይ ካች ፈልጋለሁ obviously እሺ ስለዚህ ይሄንን ኮፒ እናደርግና successfully ከጨረሰ ሙቪ አፕዴትድ ይለኛል ፌል ካደረገ ሙቪ አፕዴት ፌልድ ይለኛል ማለት ነው ይሄ ትንሽ እኔ ፈጠን እያልኩ ነው የምጽፈው ያው ቪዲዮ ሰዓቱ እንዳይረዝም አሰልቺ እንዳይሆን ነው ግን ኮዱን ጊትሃብ ላይ የራሳችን ቻናል ላይ ፖስት ስለምናደርገው ከዛ ማግኘት ትችላላችሁ የራሳችን ሪፖዚቶሪ አለን ጊትሃብ ላይ ፐብሊክ ስለሆነ ዳውንሎድ ማድረግ ትችላላችሁ ኮዱን ከዛ ላይ እዚህ አፕዴታችን ይሄ ነው ዲሊትንም አብረን እንጻፈውና ከዛ አንዴ ቴስት እናደርጋለን እዚህ ዲሊት ስል ምንድነው የሚሆነው
ኤንቲቲውንና ሙቪ አይዲውን እፈልጋለሁ ያው ሁሉ ጊዜ አፕዴት እና ዲሊት በሙቪ አይዲ ነው የሚሰራው ከዛ ኦልድ ሙቪን ሰርች አድርጌ ያመጣለሁ በዛ አይዲ entity.tbl movies ከሊስት ውስጥ ሪሙቭ አድርገው ማንን ኦልድ ሙቪ ብላ ከዳታቤዝ ያመጣው entity.save changes ጨረስን ማለት ነው ስለዚህ ዲሊታችንን እንደዚህ ነው ማለት ነው የምንሰራው ካለዛ ሙቪ ዲሊት ፌልድ ላለው እናንተ የምትፈልጉትን አይነት ሜሴጂንግ መጠቀም ትችላላችሁ እዚህ ላይ ማለት ነው እሺ ስለዚህ ራን እናርግና ሙቪ አለ ኮሜዲ yes boss ሪሊዝር 2016 መሰለኝ ባይ አንድ ኮሜዲ አክተር ነበር ስሙን ረሳሁት ሶሪ እዚህ ሴቭ ሙቪ ሴቭድ እኔንን ዘግተን ስንከፍተው ሙቪያችን እዚህ ጋር መጣለች ማለት ነው ስለዚህ ይሄንን አፕዴት እናርገው እስኪ ለምሳሌ በ2017 ነው የተሰራው አፕዴት ሙቪ አፕዴት ፌልድ እሺ ስለዚህ እንደዚህ አይነት ነገር ሲያጋጥመን ዲበግ ማድረግ አለብን ማለት ነው እስኪ ዲሊትን እንሞክር ለምሳሌ አድቬንቸር ዲሊት ሙቪ ዲሊትድ እስቲ ሙቪ ስንል ኦኬ ዲሊት አድርጎታል ማለት ነው አሁን አፕዴት ነው ያስቸገረን ያለው እስኪ 2017 ለአፕዴት ስር አፕዴት ፌልድ እሺ ስለዚህ ይሄ የተሳሳተነው ነገር አለ ምን ረስተናል አይዲ የሰጠነው አይመስለኝም አፕዴት ስናደርግ እዚህ ጋር ለኒው ሙቪ አይዲ መሰጠት አለበት ምክንያቱም አፕዴት ስለሆነ በዚህ አይዲ ያለውን ሄደህ አፕዴት አድርግ ነው ማለት የምንለው እዚህ ሙቪ አይዲን እዚህ ጋር እንጨምርለታለን አይ ቲንክ አሁን አይዲ ሰራ አፕዴት ይሰራልናል ሙቪ ዋች እስኪ 2017 አፕዴት አሁን ሙቪ አፕዴትድ ይለኛል ማለት ነው ስለዚህ ዝጋሚ ዘግተን ስንከፍተው አሁን ጭምብነካት 2017 አድርጎታል ማለት ነው ስለዚህ ሙቪ ፎርማችንን ሴቭ አፕዴት ዲሊት ሪድ ይሰራል ማለት ነው ስለዚህ ቀጣይ ቪዲዮ ላይ ደግሞ ሙቪ ሬንታል እንሰራለን ከዛ ደግሞ ሙቪ ሴለር ከዛ ቤዚክ ኦፕሬሽናችንን ጨረስን ማለት ነው እሺ ስለዚህ ለዛሬ ለዚህኛው ይበቃናል እናመሰግናለን ቻናላችን አዲስ ከሆናችሁና ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ በዛውም እቺን የደውል ምልክቷን ክሊክ አድርጓት ይሄ ማለት አዳዲስ ቪዲዮዎችኛ ስንጨምር ዩቲዩብ ለእናንተ ኖቲፊኬሽን ይልክላችኋል ማለት ነው እናመሰግናለን